አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሀባይቢ፣ እንዴት ናችሁ? እኔ ያለው አልሐምዱሊላ። እናንተም በያላችሁ በሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁት ስጋ ያለውሃ እንዴት እንደምናበስል ነው። ባለፈው በዛፈራን ጣዕም አሳይቻችኋለሁ። ዛሬ ደግሞ ዛፈራን ለማያገኙና እኔም ሌሎችም ለየት ባለ ጣዕም ደግሞ መስራት ስንፈልግ እንዴት አድርገን እንሰራዋለን የሚለውን ስጋ በሩዝ ነው ማሳያችሁ። እስከ መጨረሻው ቪዲዮን በመከታተል አሰራሩን ማየት ትችላላችሁ። ከዛ በፊት ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንደውም ከአጠገቡ ያለውን የደውል ምልክት በመጫን ሁሌ የምሰራው ቅድሚያ እንዲደርሳችሁ ማድረግ ትችላላችሁ። ጥያቄ አስተያየት ካላችሁ ኮመንት ስር አስቀምጡልኝ። ለምትወዱት ሰው ደግሞ ሼር አድርጉት ቪዲዮ። ከሙሉ ቪዲዮ ጋር መልካም ቆይታ። እኔ የተጠቀምኩት ቅመም በቅድሚያ ደቃቅ ጨው አደረግኩኝ። ከዛም ድብልቅ ቅመም አረኩበት። ድብልቅ ቅመም በአረብ ሀገር የተለያዩ በየሀገሩ የተለያየ ስም ሊኖረው ይችላል። ለምሳሌ እዚህ ባህራት ሙሸከል፣ ሌላ ቦታ ደግሞ ባህራት ሰባ ባህራት፣ እንደገና ደግሞ ባህራት ሌላም ስሞች አላቸው ድብልቅ ሲሆኑ ማለት ነው። ባህራት ገብሳ መጠቀም ትችላላችሁ። ባህራት ምንድን ነው የሚባለው? ባህራት በደል ማጂ ነው የሚባልም አለ። አንድ ናቸው ድብልቅ ቅመም ማለት ነው። ስለዚህ ቀረፋ፣ ሄል፣ ድብልቅ ቅመም፣ ቁንዳ በርበሬ ነጩና ጥቁሩ ማለት ነው፣ ፍልፍል አስዋድና ፍልፍል አብያት የሚባለው እርድ ያስፈልገናል። ከቅመማ ቅመም ማለት ነው። ይህ እርድ ነው የምታዩት ሳህኑ ላይ ያረኩትኝ። ባህራት ሙሸከል የሚባለውን ሄል፣ ቀረፋና ፍልፍል አብያት ፍልፍል አስዋድ ነው ያደረኩትኝ። እዚህ ጋር እርድ አረግበታለሁ። እዚህ ጋር ደግሞ ነጭ ሽንኩርት ወቅጤ ነው። ነጭ ሽንኩርት አረግበታለሁ። ጨው ማይታያችሁ ሳህኑ ላይ፣ ሳህኑ ነጭ ስለሆነ ነው። ጨው አታብዙ፣ ካነሰ በኋላ ላይ መጨመር ትችላላችሁ። ነጭ ሽንኩርቱን የምግብ ዘይት ደግሞ ሩብ ኩባያ አለኝ እዛ ጋር። እንግዲህ ዘይት እንደ ምርጫችሁ ከሩብ ኩባያም ማሳነስ ትችላላችሁ፣ በተለይ በጣም ቅባት ያለው ስጋ ከሆነ ማለት ነው። ግን በጣም አታሳንሱት፣ ቆንጆ ነው፣ አስፈላጊ ነው። እዚህ ጋር ደግሞ ነጭ አቼቶ ነው ማረግበት። ካላቢያት ሁለት ማንኪያ እናረግበትና እንበጠብጠዋለን። ከዛ ይህንን እንግዲህ ስጋውን የምንቀባው ነው ማለት ነው። ስጋው እጠቡት። ስጋ ለማጠብ ምንም አይነት ሎሚ ምናም እንዳትጠቀሙ። ከፈለጋችሁ ጨው አድርጉበትና የተወሰነ ደቂቃ አስቀምጡት ስጋውን ማለት ነው። ከዛ እጠቡት። እኔ ለሐም ተለጅ ነው የሰራሁትኝ። ማለትም ብዙ ሲሆን በረዶ ቤት እናደርግ የለ ስጋ እንደዛ ማለት ነው። ከዛ ማታ ከፍሪጅ አወጣሁትኝ። ከበረዶ ቤት ማናወጥቸው በራሱ ሰዓት ኩሽና በረዶ እንዲለቅ ዝም ብዬ ኩሽና ከድኛ ያስቀመጥኩትኝ። በራሱ ሰዓት በረዶን ሲለቅ እጥባረኩት እና አሁን ልሰራው ነው። ማታ የወጣውን ለጠዋት ለነገ ምሳ ማለት ነው። ከድናችሁ አስቀምጡት ኩሽና፣ ምንም አይሆንም፣ በረዶ ይለቃል እንጂ ውሃ ውስጥ እንዳታደርጉት እንደዚሁ። እዚህ ጋር ደግሞ የስጋ መጥበሻ ነው ማረግበት። አያችሁት? ላህማ ስጋው ፍሬሽ ነው የሚመስለው አይደል? ግን ሙተለጅ ነው። የሚገርማችሁ ለበዓል የመጣ ነው። እኔ በላስቲክ ቀንሼ በረዶ ቤት አረኩትኝ ፍሪጅ ውስጥ። በቢላ ወጋ ወጋ የምናደርገው የምናሰራበት ያዘጋጀነው ቅመም ውስጡ እንዲገባ ነው። ስር የምታዩት ኩኪንግ ፔፐሩ በጣም አስፈላጊ ነው። በጣም ለመሰላችሁ እንዳይደርቅ ስጋው እንዳይደርቅ ትስ እንዳለ እንዲቆይ እንፋሎትም እንዳይወጣ እንዲበስል ያግዘዋል። ኦቨን ለሌላችሁ ልጆች ደግሞ በድስት መስራት ትችላላችሁ። ይሄ ጅድር ሰፋር ነው የሚባለው መሰለኝ ካልተሳሳትኩኝ፣ ወይም ደግሞ ወቅት ነው የሚባለው፣ ጅድር ወቅት ነው የሚባለው መሰለኝ። ይህ አየር ምቅ የሚያደርገው ድስት ማለት ነው። በሱ ማብሰል ትችላላችሁ። ኦቨን ለሌላችሁ ቅድም ያያችሁት ቀይ ሽንኩርትና አውረቀል ጋር ይባላል። በሳለ እና አውረቀል ጋር አያችሁት። ቀዝዴር አልሙኒየም እናደርጋለን። ከስር ማብሰያ ሳህኑ ላይ በደንብ እናነጥፋለን። ከዛን የለወስነውን ስጋ እስከ ወረቀቱ አምጥተን እናስቀምጥና ከስጋው ስር ሽንኩርቱንና አውረቀል ጋሩን ከስጋው ስር በወረቀቱና በስጋው መሀል ማለት ነው። ከዛ ሌላ ወረቀት ደግሞ ኩኪንግ ፔፐሩን ሌላ ከላይ የምናደርገው ደግሞ ውሃ እናርሰዋለን። ውሃ ካራስን በኋላ
አምጥተን ስጋው ላይ ሽፍን እናረጋዋለን ከላይ ማለት ነው። እዛ እንደምታዩት በቀስዲሩ በደንብ ሽፍነዋለን። የስጋ መጥበሻ የታረፋችሁ ካለ ስጋው ላይ ማረክ ትችላላችሁ። በጣም አሪፍ ነው የሚሆነው ማለት ነው። ስጋው አክሊል ጅበል ነው መሰለኝ የሚባለው ሮዝመሪ። በጣም አሪፍ ነው የስጋ መጥበሻው ማለት ነው። አውርቅል ጋሩና በሳሉ ደግሞ አስፈላጊ ነው። የስጋው ጣዕም ቆንጆ ቃና እንዲኖረው ከቅመሙን በተጨማሪ ያግዟል ማለት ነው። እንደምታዩት በአልሙኒየሙ ቀስዲሩ በደንብ ነው የሸፈንኩት፣ አንደኛ አየር እንዳይወጣው በእንፋሎት ስለሚበስል እንደገና ስጋው ላይ ያለው ፈሳሽ እንዳይወጣ ማለት ነው። እሺ፣ በድስት ያያችሁት ቀረፋ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል እና የደረቀ ሎሚ አቁላላሁኝ። የተፈቀፈቀ ካሮት አደረግኩበትኝ። ጥቁሩ ሎሚ አስዋድ የሚባለው ነው። እዚህ ጋር እንግዲህ የቅመማ ቅመም ነው የማደርገው። ድብልቅ ቅመም፣ ባህራት ከብሳ ካላችሁ አድርጉበት፣ ጨው አድርጉበት። ፍሬሽ ዝንጅብል ከሌላችሁ ደግሞ ፓውደር ዝንጅብል መጠቀም ትችላላችሁ ማለት ነው። በደንብ ካቁላላችሁ በኋላ ሩዙን ታጥቦ የተዘፈዘፈውን ሩዝ ታደርጋላችሁ። ጨው ትጨምራላችሁ። ውሃ ሙቁሃ ታደርጉበታላችሁ። ሲፈላ ጋዙን ቅንስ አድርጉት፣ ቀስ እያለ ይብሰል። መሀል ላይ ደግሞ ውሃውን መጠጥ እያደረገ ሲሄድ አንዴ ገልበጥ ገልበጥ አድርጉት፣ እኩል ዘይቱ እንዲዳረስ ማለት ነው። ጨውን አስተካክላችሁ ማውጣት ነው። በቃ ሌላ ምንም አይፈልግም። ቆንጆ ሩዝ ነው የሚሆነው ጣዕሙ ማለት ነው። ከስጋው ጋር ልዩ ጣዕም ነው ያለው። ያው በስተ መጨረሻ እንደዚያ ያቀረብኩትኝ ከላይ በቅዶኔስ ከዝበራ የምትፈልጉት እነስንሱበት። በጣም ምርጥ ምርጥ ምሳ ነበረ። ትወዱታላችሁ። እናንተ ሞክሩት። በተለይ ብዙ ስራ ሲኖርባችሁ ይህ ስራ ያቀላል። እንደምታዩት ምንም አልጠቆረም ስጋው ከላይ ማለት ነው። ምክንያቱም በደንብ ነው የተሸፈነው የተለወሰው የቅመሙ ማለት ነው። ደስ ብሏችሁ የምትበሉት ምግብ ነው። በጣም አሪፍ ነው። ካሮት እንኳን የማይወዱ ልጆች የሚገርሞቹ በልተው ቆንጅዬ ነው አለችኝ ልጄ ማለት ነው። እንደዚህ ዝም ብለው ካሮት ስትሰጧቸው የማይበሉት እንኳን እንዲህ ከሩዝ ጋር ሲሆን እንዴት አሪፍ መሰላችሁ። ስጋውን አያችሁት? አይጠቁርም፣ ቆንጅዬ ነው የሚሆነው። ኦቨን የሌላችሁ ባልኳችሁ ድስት ካላችሁ መጠቀም ትችላላችሁ። በጣም አሪፍ ነው። ስጋው ልስልስ ያለ ነው። ለመብሰል 2 ሰዓት ይፈጃል። ኦቨር ኩክ የሆነ ምንድን ነው ከመጠን በላይ እሳት የምታበዙበት ከሆነ ድርቅ ይልባችኋል። እሳት አታብዙ። 200 ላይ ከፍተኛው 240 ነው ምናምን ነው። 200 ላይ ያረኩት የሙቀቱን ማለት ነው። የኦቭኑ የሙቀት መጠን 200 ላይ ነው ያደረግኩትኝ። በመጀመሪያ ለ15 ደቂቃ ኦቭኑ ሲግል፣ ከዛን ስጋውን እንደዛ የሸፋፈንኩትን ኦቭን ውስጥ አረኩትኝ። ከ2 ሰዓት በኋላ ከላይ ያለውን ቀስዴር ቀስ ብዬ ከፍቼ ሳየው ስጋው በስሏል። ከላይ ያለውን ቀስዴርና ወረቀት አንስቼ ከስር ጋዙን አጥፍቼ ከላይ ለኮስኩ ለ5 ደቂቃ። እንደምታዩት መተሐመር ነው የሚባለው ነው ምንድን ነው የሚባለው እንዲቀላ ማለት ነው። ከዛን ወዛም እንዲሆን ከፈለጋችሁ ደግሞ ከስር መረቅ ይተርፍ የለ አለው። ውሃ ባይኖረውም የራሱ የጮማው የስጋው መረቅ ነገር አለ። እሱም በጭልፋ ወይ በማንኪያ አንስታችሁ ስጋው ላይ ፈሰስ አርጉና ከላይ ለኩሱ ኦቭኑን ማለት ነው። የሚያብረቀር ከለር እንዲሆን ያደርገዋል። በስተመጨረሻ ደግሞ ሩዝን በሳህን አድርጋችሁ እንደዚህ የአማረ ምግብ መስራት ትችላላችሁ። ላይክ ሼር ማድረግ አትርሱ። ጀዛኩም አላሁ ኸይር።